الله الله الله، ما شاء الله، جايبين من سيدنا. سيديوت حرم بجربة بكلن شرو لمبرتولن بيا مسجد لمن دي بك بك كان لاند يتناو يتناو اورو مسجدوس كارو ناقرب على اندي هو يالو مسجدوس كارو نيو سجدنا طال الله اسكمينو. السلام عليكم. وعليكم السلام ورحمه الله. رمضان مبارك. انفال الدراسات علينا وعليكم. ايه مسجدوت حرم بجربة بكلن نا انجلي سنوطا ندول على نسما كتراويح ملس ملس ودا بيت يدني على نسما مسجدون سي غمتو حقيقه شي معناته سعودي قالو مسجدوت انيا انكو ودا غطر وطا بلاد غمتو سكي باكستان نميلو اجاكستان ازي ساميت اكبابي ميغنيو التاد يحفازوچ ماكل نو عمران الامران ني بال ايو التاد زم بلولو باكابي سمو بالتا باكابي سيمسي الله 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 سيمسي ايو مسجدو في المسمار ارغول مياسايو عجيب عجيب سوتش يماتا اكزيبيشن يون انت تجمرال بلا بكلالو مسجدوچ بنغراچن لاي كل اندزي سابي مون اللهباچو ماترو قلب لي رغاغا ميچلبت عين لي عرفبت يميچلبت اندزي ميامرونا وبيتو ابو نيا لنزنانا سنراس كو كافي ميد يلبن ود الله بيت نو ميد يلبن ماترو عيناچنم لباچنم قلباچنم ليناچنم ليعرف انديش يا الله بيت اندي بامار ملكو سيغنبا اللهم كو واحسنوا نتبال اه كما احسن الله اليكم كل النجر ود عالي من الزر عدل نكتوي اللهم كو لا تجبر الدا ايوا لا تشاون انغدي نورمالي استيا اهون كمسيدو سلا راك نمشي لما هولي مسيد برحال الله قوالاچن كن كفر كفر قوالاچن كن اياچوت الله اكبر سبحان الملك القدس حقيقه ياو انغدي مسيدوچ መዋብ መቻል አለባቸው አንዴ ረሱል ሰለላሁ ዐለይሂ ወሰለም ማለት መስጊዳቸውን መብራት አልነበረውምና አንድ ሱሐባ ጧፍ ፈለገና እንደው ይሄ ለምን ይጨልማል አለና ጧፍ ገዝቶ አንድ የሆነች ቦታ ሁለት ሶስት ቦታ አረጋቸውና ሲመጥሩ ረሱል ሰለላሁ ዐለይሂ ወሰለም በጣም ውስጣቸው ወከከለ ደስ አላቸውና ከዛ በኋላ ማን ነው ይሄን ያደረገውና ሱሐባው ድንግጦ ትንሽ ነገር ስለሆነች ለሱ ወይም ደሞ ባይደሰቱበት ብሎ ዝም ማለ ማን ነው አሉ። ሁለተኛ ዝም ማለ በሶስተኛው የግድ ስለሆነ እጁን እንዲያርጋው ወጣ ኔ እንዳስተደሰተኝ አላህ ለብን ያስደስተላ አሉትና እና መነወረ መስጂድ ነወረ አላህ ቁብራሁም የሚሉ አሉ። መስጂድን የነወረ ሰው ጋር ምንድነው መሳ ቀብሩን ይነወረለታል ነው እና ይሄ እንግዲህ ለመነወር ከገንዘብ ከጉልበት ከውቀት ካስተሳሰብና መልካከቱን ከፈጠሩ ሰው ጀምሮ አላህ ይነወረላቸው ስለ መልካታችን ነው። በነገራችን ላይ ዌተር ነው ይወጣ ነው ተራዊህ ጨርሰን ማለት እየተሰገረ ሰጣላችሁ እንዳትሉ ኢንሻአላህ። አንዴ ወደዚህ አስገኝ ምስት ወደዚህ አስገኝ ቤቱን አያችሁት ረመዳን አስመስሎ ግድ ቤቶቻችን የረመዳን ጀውል ይኖራቸው ይገባል። እነሱ ማሻአላህ ብሎ ተለምዶ ሁላችንም ቤታችንን ረመዳን ሲመጣ በርግጥ አብዛኞቻችን እናሳምራለን ቤቶቻችን የልባችን የውስጣችን ጉዳይ ሁሉን ጥያቄ ላይ ነው ግን እንዳጠቃላይ ግን አገሪቷን ማህበረሰቡን የምንኖርበትን አካባቢ ሙሉ ረመዳን ማሸተታለት ማለት ምክንያቱም ዑለሞች እንደሚናገሩት ረመዳን አንድ ሲል ለኛ ዒድ ነው ይላሉ። ዒድ አልፈጥር ለኛ የሐዘን ቀን ነው ይላሉ። ረመዳን የወጣበት ተሰናበትንበት ቀን ነውና ለኛ የሐዘን ቀን ነው እንጂ ዒድ አልፈጥር አይደለም ያው ለአመተና ስለሆነ ሸሪዓውም ይመጣው ይላሉ። እና ረመዳን ለኛ ዒዳችን ነው ወሩ ሙሉ ነው ምናከብረው ወለት ስንጾም ለአላህ ራሳችንን ስናስገዛና ሁሌም ወገባችን ሰውነታችን በሙሉ በሰላትና በዒባዳ ላይ ቢዚ ሲሆን ያላህን ቁርአን አንስተን ወሩን ሙሉ ለማክተም ምንሽቀዳደመበት የተባረከ ወር ነውና ጀውን አየሩን በሙሉ ከቤታችን ጀምሮ ረመዳን እናሸጥቶ ይገባል። ጀዛከላህ ኸይር ቀደም ያለው እንግዲህ አሳኢሙ ፈርሃታ ለሳኢሚ ፈርሃታ ለጾመኞች ሁለት ደስታላቸው አንደኛው اذا افطر سنا فطر عند فطره هنا انت بتعم متدست بس معناته اي حديث السلامه عندهم ان لقاء ربي جتان سيغناني لهالنا ايه انت متدست بس ايه ولاتشن مرحبا ان الله دستاچن ولن ما الله رجلن بيالاچ بدس يبلاچ دس يبلن رمضاناچن يا مارا يتوابا يهون جمرو اند مارا خاتيماچن ميامرلن الله ربك يا رب العالمين بزيو تلمامدن كلهم رمضان ما نو تهجدهم
ሱብሂውም በዚህ አጋጣሚ ያልገራልን ሰዎች የሚገራልን አላህ አድርገው። በተለይ ዊትር በተለይ ዊትር ዊትር እውነት ነው ወላሂ ላይ አትሮከሃ ምንድነው በቃ ላይ ሷሊሃ ኢለል ሙእሚን ይላሉ። ሙእሚን ቢሆን እንጂ አይሰግዳትም እስከመባል ደረጃ ደርሷል። ትልቅ ደረጃ ያለው ነው ዊትር ብና ስለምድ በተለይ አላህና ዊትር ትልቅ ነገሮች ናቸው። ረሱላህ ሰለላሁ ዐለይሂ ወሰለም ሶስት ሱ እያሰጠዋል። አንደኛው ሶላተ ዱሃ ነው አያሚል ቢድንና እነዚህን ነው እንግዲህ ሶስት ውስያዎችና አውሳኒ ኸሊሊ ብለው የሄዱትና ለዚህ በዚህ ጠንካራ ልንሆን ይገባል። አብሽሩልን በርቱልን። በየመስጂዱ ደግሞ እንዲህ ብቅ ብቅ ካለ አንድ የተነዋወሩ መስጂዶች ካሉ እናቀርባለን። እንዲሁ ያሉ መስጂዶች ካሉ እኛው ሰግድ እንወጣል አላህ እስከሚነውራቸው ኢንሻአላህ። ባረከላሁ ፊኩም። ፈገግ ብለን እንለያቸው ከጨለማ ከሚሆን መስጂዳችን እንሆ አሁንም ቢርቀንም እንደኛው ቅርብ ነው። እንዲሁ አካባቢው እንዳሳመረ እንዳሳመረ ነው ኢንሻአላህ። ደስ ብለናል። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንግዲህ በተለምዶ አልታድ መስጂድ ተብሎ ይጠራል። ነገር ግን አሊ ኢምራን መስጂድ ብዙ ሰው አያውቀውም። እንደምታዩት ነው። ደህና የመኪና ማቆሚያ ያለው ምቹ ነው። ከዛም በተረፈ ደግሞ በጣም የሚገርም ሁኔታ ሻ ሶላት ያመለጠው ሰው የራሱ መስገጃ ቦታ አለው። ዘወር ብላችሁ ኢሻን ሰው በጀማዓው ነው እዚህ ግቢ ውስጥ ኢሻን ይሰግዳል ሰው ማለት ነው። እና ኢሻን ከሰገደ በኋላ ጀማዓ ያመለጠው ልክ ለተራፊ ደግሞ ወደ ውጭ በዚህኛው መስመር እዚህ በኩል መስገድ ይጀምራል ማለት ነው። ውጭ ራሱ ንፋሱ ደስ የሚል ነው። አየሩ ሙቀት ለማይችል ሰው ውጭ ላይ ሰፊ፣ እንደውም ውበቱ በጣም ያማረ መስጂድ ነው። እንግዲህ የመጣችሁ መስጂዶችን በረመዳን በየቦታው ጎብኘት እያደረጋችሁ ሁሉንም ብትቀላቀሏቸው መልካም ነው። መስጂዳችንን ያለንበትን ብናጠናክር መልካም ነው ብያላችሁ ya la la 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 ya la la